አረ በቃኝ በእናትህ አባት። አረ ምግብ እኮ አይደል ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው? ደህና ናችሁ? እንግዲህ ዛሬን ከቤተሰቦች ጋር ተመልሼ መተናል። አዎ በደም መተናል። የዛሬው ጨዋታ ደስ የሚል ጨዋታ ይሆናል ብዬ አስባለሁ። ምንድነው እናረጋው? ግን ከዛው ሁሉ በፊት ይሄን ቪዲዮ ከመታችሁ በፊት ላይክ ሼር ሰብስክራይብ ማረጋችሁ እንዳትረሱ። ላይክ ሼር ሰብስክራይብ ካረጋችሁ ማለት ምን ትሆናላችሁ ማለት ነው? ቤተሰብ ፕላስ በቃ ምንም ሐሳብ እንዳይገባችሁ። ምንም ጥርጣሬ የለውም። በአንድ ቤተሰብ ተቀላቀላላችሁ። እና የዛሬ ጨዋታ ምን መሰላችሁ የሚሆነው? ዝም ብለን ራንደም የሆነ ቁጥር እንጠራለን። ስልክ ቁጥር ደውለን ሰዎች ዘፈን አችልም ብሎኛ መልስፈን እና አችላለሁ ወይ ብሎ ማስገምገም ነው። ድምጽን ማስገምገም ነው። ቆይስ ከኔ ጀመርና እናዋለ። እሺ ደሰላችሁ ስልክ ቁጥር ተነውኛላችሁ መታለው ማለት ኦኬ። ታዲያ ደሰላችሁ ቁጥር ሄሎ ወይ እንዴት ነሽ? ሰላም ነው? እንኳን አደረሰሽ። እንኳን አብሮ አደረሰ። አንተ ሰላም ነሽ? እኔ ሰላም ነኝ። አንቺ ሰላም ነሽ? ደህና ነኝ። አማን ነኝ። ስሚኝማ እኔ ዘፋኝ መሆን እፈልጋለሁ እና ሰዎች ሁሉ ድምጽ ካያምርም አሉኝ። እሺ አንቺ አንዴ ስሚኝ፣ ድምጽ ያምራል ላያምርም ንገሪኝ። ይሄን ብቻ እባክሽን። አንዴ ብቻ ስሚኝ። እሺ በይ። ምን ያልክ ነው? እሺ ስሚኝና ወይ ያምራል ወይ አያምርም በይ። በቃ ዘፈን ለማቆም ወስኜ ነው። አንዴ ስሚኝ። አኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ። አኪሜ ነሽ መድኃኒቴ ናዳመ ህይወታችን ሳረሳም እንዴት ነው ያምራል ድምጼ? ልክ ነሽ። ግን ድምጼ እንዴት ነው ያምራል? ድምጼ ያምራል። ምን አደረኩኝ? እና እሺ እሺ አሁን ንገሪኝ፣ ድምጼ ያምራል ላያምርም ንገሪኝ። ይሄን ብቻ ሰይ። አመሰግናለሁ። ያ አይ በቃ ቴንክ ዩ። እሺ እናቴ፣ እኔም ቴንክ ዩ አመሰግናለሁ። እሺ እሺ ጠብቃለሁ። እሺ እኔ ተሳክቶልኛል፣ ድምፅ አምራል ተብያለሁ። ዘፈን ቅምሶኝን አላውቀውም ማለት ነው። ቀጣይ ቃል ይቃል። የእኔ አበባ ሄሎ ሄሎ አቤት። ሰላም ነው? እንኳን አደረሰ። እንኳን አብሮ አደረሰ። ሰላም እግዚአብሔር ይመስገን። አንድ ጥያቄ ነበረኝ። ዘፋኝ መሆን በጣም ነው የምፈልገው እና ድምጼን በጣም ወዳለሁ። አሪፍ ድምጽም አለኝ። ግን ብዙ ሰዎች ስዘፍንላቸው ድምጽሽ ደስ አይልም፣ ዘፋ ለዘፈኝነት አይመጥንም ምን አንሉኛል። እና እስቲ አንተ ገምግምልኝ፣ ልዝፈንልኝ እንድሰጥሽ ፈልገሽ ነው? አዎ አዎ፣ ላስተያየት ፈልጌ ነው። እና እስቲ ልስፈንልና ስማኝ። እሺ ዝግጁ ነህ? እንዲያው ሂጂ ሂጂ፣ ጩይ በረሪ ሂጂ ይለኛል። ኦይ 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 ኦይ። እና እንዴት አየህልኝ? የአምሳለም ስኬ እ የአምሳለም ስኬ ነው አይደል? ይዘ አዎ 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 ኳር ለማን ብለሽ ነው ግን የደወልሽው? ያው አስተያየት እንድሰጠኝ ብዬ ነው። እንዴት አየው ድምጼን? አይ ድምጽሽ አሪፍ ነው። አሪፍ ነው እና በዚሁ ልቀጥል፣ ልስፈን፣ ለዘፋኝነት እመጥናለሁ። አዎ እሱ እንግዲህ ያው ጠዋት ጠዋት ቮካል ምናምን ነገር እየሰራሽ ድምጽሽን ተንጉሩሩሽን ባዳ አድርጊውን። እስቲ ምን አይነት ቮካል እስቲ ልምድ ካለክ እስቲ ምከረኝ።
ወዳብለሽ የት አካባቢ ነሽ ያለሽ? ወደ አማኔ ነኝ እኔ። አማኔ ለካ እኮ አይሰው ብዙ ምናምን ነገር ያልበዛበት ሰው ሳትረብሽ ወዳብለሽ ሆነ አንዳንድ ጸጥ ያለ ቦታ ምናምን ነው። አዎ ራቅ ያለ ቦታ ላይ ሆነሽ ምናምን የራስሽ ነው። ኦኬ አይሻልም? እሺ እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ አሪፍ ድምፅ አለ። እሺ እንግዲህ ቃልዬን ሰምተናል። አሁን ሄርሜን ድምፅ እንዳትሰሙ። አሁን ዳጌን ተረኝ። ሄሎ፣ ጤና ይስጥልን አባቴ። እንኳን አደረሰ። አለን። እኔ የምልህ አንድ ነገር እንድትተባበረኝ ነበር። እንትን እኔ ዘፋኝ ነኝ ማለት ነው፣ እና ብዙ ሰዎች ድምፅህ አያምርም ብለውኝ በጣም ይናገሩኛል። ስለዚህ ድምፄ እንደሚያምር እና እንደማያምር አንዴ ትሰማልኛለህ? ልዝፈንልህ አስቤ አላውቅም አንድ ቀን እስቲ አሁን ደግሞ ምን ይባላል ማለት አንቺ ናቺ። አይበቃም አባት? እንዴት አየሁ ድምፄን? ወዴ ነው ጀመረ? ምኑ አባት? ምኑ ምን አልከኝ የእኔ ጌታ? አባቴ እንደዚህ ማስቀስ ምን ትሰብረዋለህ? እንደ ሌሎቹ አይ እኔ አልፏለሁ። ይሄን እንደም ጊዜ የተነበርኩ ነው። 500 ሺህ ብር አነፍልፎ እዛ አንተ ሰፈር ሰፈር ዘፍናለህ እና ፋና ላይ ልቅረብ በሚቀጥለው ምን ትጠብቃለህ? እዛ መልስ እንሰጣለን። እሺ እሺ። እኔ ጌታ እሺ፣ በጣም ነው የማመሰግነው። እሺ እግዚአብሔር አክብር። ጀመረ ሄሎ፣ እንዴት ነህ? እንኳን አደረሰ። አንድ ነገር ላስቸግርህ ነበር፣ ይቅርታ። አዎ፣ ይኸውልህ ስማኝማ፣ እኔ ዘፋኝ ነኝ እና ሰዎች ሲዘፈን ምናምን ነገር ድምፅህ አያምርም ይሉኛል፣ እና እባክህን እስኪ አንተ ስማኝና ያምራል ወይ አያምርም በለኝ። አንዴ ልስፈንልህ እባክህ፣ አንዴ ልስፈንልህ እና ያምራል ወይ አያምርም በለኝ። እሺ አባት አመሰግናለሁ። መርካቶ ሰፈሬ ችላ ችላ ትበይ አይተሽ መቸገሬን ሌላ እናት የለኝም ገዛ ያንቺ ሌላ ውቤቷ ሀገሬ አንድ ላይ ወደ ላይ ወርተሳ ችላ እናት የተሞት እንዴት ነኝ? አረ አያምርም ድምፄ? አዎ ማከኛል። የምር ግን ልቀጥልበት ልክፋበት? አዎ ግፋበት። እሺ አንተ ግን እንዴት ነህ? ትችላለህ ድምፅ ምናምን? ጎበዝ ነህ። ሻባ በጣም አመሰግናለሁ። ይመጣል ራሱን ሄሎ ሄሎ። አቤት። ሰላሞች እናት እንኳን አደረሰሽ። እንኳን አብሮ አደረሰሽ። አንድ ጥያቄ ነበረኝ። ማነሽ? አስተያየት እንዲሰጡኝ ፈልጌ ነበር። ዘፋኝ መሆን እፈልጋለሁ እና ድምፄ አሪፍ ነው አይደለም የሚለውን ነገር አስተያየት እንድሰጭኝ ብዬ ነበር እናቴ። ሽማግሌ ነኝ። ምን አስተያየት ዘፋኝ ምናምን ማቅሰው ሰው? አንዴ ብቻ ሰምተውኝ ዝም ብሎ አስተያየት ይስጡኝ ብቻ አሪፍ ነው አይደለም የሚለውን። ጉዴ በላ።
ዘፋኝ ነኝ ምን አገባኝ አዳምጥሻለሁ። እሺ እናት ያመሰግናለሁ። ቅዳሜ ገበያ ሜዳ ሰብኩና እረፋ ላይ ወጣው ጥላዬን ያስኩና። እሺ እናት እንዴት አዩት? በጣም አሪፍ ነው አሪፍ ነው። ግቢበት እኔማ አድናቂሽ ነኝ። በቃ እውነት ወደውታል። እውነት እውነት አምራ ያለች አሪፍ ነው። ልድገማ እንዴ? ስልክ ማን ሰጠሽ? እንዲሁ ደውዬ ነው። በቃ እንዴት ሲጨንቀኝ ጊዜ አስተያየት ስትል ልቀበል ብዬ። ቆንጆ ነሽ ቆንጆ ነሽ። በቃ ቻው ቻው። እሺ እናቴ አመሰግናለሁ። እግዚአብሔር ያክብርልኝ። ግን አንዴ ልድገም ልደግም። ቻው ቻው ብላ ታገሰችኝ። ሄሎ። አቤት። ጤና ይስጥልን አባት። አቤት አቤት። ማን ነው? አታውቀኝም። እንኳን አደረሰክ። እንኳን አደረሰ። አንዴ የሆነ ነገር ላስቸግርህ ነበረ። እሺ። ብዙ ሰዎች ድምፄን አይወዱትም እና እኔ ዘፋኝ ነኝ ማለት ነው። እኔ ዘፋኝ ነኝ። እሺ። መሆንም ስለምፈልግ ነው እና ብዙዎቹ አይወዱትም እና ድምፄን አንዴ ቼክ ታደርግልኛለህ? ልዝፈንልህ? አስተያየት ትሰጠኛለህ? ኧረ አሁን በጣም የሆነ ትንቅንቅ ቦታ ነው ያለሁት። አይመችም። እሺ ኧረ አንድ ደቂቃ ብቻ አንድ ደቂቃ። ኧረ አይመችም። ያለኝ አማራጭ አንተ ብቻ ነህ አባቴ። ኧረ ይቅርታ። እውነት አንዴ ብቻ ጨንቆኝ ነው እኮ በጣም በጣም እኮ ጨንቆኝ ነው። ባዴ ባዴ ሳም ባዴ ባዴ ሳም ባምባራባራም ባዴ ባዴ ሳም። እስቲ ድምፄ ነው ይሄን ድምፄ እንዴት ነው? አሪፍ ነው። ወደድከው? እኔ በጣም ተመችቶኝ። እሺ ልድከምልህ፣ አንዴ ልድከምልህ። ቆይ አሸው ባምባራራም አንበሳው ባምባራራ በዚች ምድር ለባንዲራ እንሞታለን በየተራ። እሺ አሁን እስሽ አባቴ። እኔ ቅሬታ የለኝም በድምፅሽ ላይ ተመችቶኝ። ምን አባቴ ተመችቶሃል? ልቀጥልበት? አሪፍ ነው። በዚህ ታለንት ብቀጥል ደስ ይለኛል። እሺ አባቴ አንድ ልድገምልህ። እኮ አንዴ ብቻ አንዴ ስመኝ። ውስጤ ተጎርቷል በጣም ጨንቆታል አረንጃልኝ። አሁንስ ይሄ ምን ሆነ? አልመጣልም። እሺ እስቲ በደንብ ስማው። እስቲ አንዴ በደንብ ስማው። አረ በቃኝ በእናትህ አባት። አረ ምግብ እኮ አይደል? ግን እግዚአብሔርን በጣም ታግሷል። እንደውም አመስግናለሁ። ላይ አመስግናችኋለሁ። የኢትዮጵያ ሕዝብ ግን እመቤቴ ነጠ ይችላል። ጆሮን አስጨነቅኩ። ሄሎ። አቤት። እንዴት ነሽ? እግዚአብሔር ይመስገን። እንኳን አደረሰሽ። እንኳን አደረሰሽ። አንድ ነገር አስተያየት እንድሰጭኝ ፈልጌ ነበረ። አስተያየት አዎ። እኔ ዘፋኝ መሆን እፈልጋለሁ እና ሰዎች ድምፅህ አያምርም ይሉኛል እና አንቺ ስሚልኝና ጥሩ ነው አይደለም ብለሽ አንቺ ፍረጅኝ እባክሽ። ማን ብለህ ደወልከው? አይ እኔ ዝም ብዬ ደውዬ ነው አንቺን እንድታውቂ። አንድ ሰው የማላውቀው ሰው እንዲፈርድኝ ስለፈለግኩ ነው። እሺ እሺ። ልስፈን? ዝፈን። እሺ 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 እሺ። ፈርቼ ነው። እሺ አንዴ እሺ
እሺ እሺ ለዘፈን ነው ያው እሺ ሰላም አይደለም ሀገሩ ሰላም አይደለም መንደሩ ሁላችንም ወረናል በአንድ ላይ ምን ይስሙታል እርሰው ባም ባም እኔ ምንድነኝ እኔ ምንድነኝ ህይወቴ አረብኝ እኔ ምንድነኝ እንዴት ነኝ እንዴት ነው አይ ድምጽ እንኳን ለዘፈን ነው የምር ምንም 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 ነገር ዜሮ እሺ እሺ አንድ ልድገምሽ አንድ አንድ ምችላተን ምችላተን አንድ በደንብ ምችሎን እሺ ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ ጸጉርሽ አያምርም ጸበሬ ነው በለ ድሬ ደግና አምራል ያልሽ ልጅ ደህና ነሽ እንዴት ነሽ ደህና ነሽ እንዴት ነሽ አሁንስ አሁንማ ይጀምራል አሁንስ በሰላም መዝናናት በቂ ነው እንጂ ለዘፈን አይሆንም። እሺ በቃ አንድ የመጨረሻ ነው ተጨነኩኝ እኮ አንድ ብቻ በቃ አንድ ቆንጆ አርጌ አንድ ብቻ አንድ የመጨረሻ አድል በቃ እሺ የመጨረሻ አድል ብቻ አስጭ። እሺ ምችለው ማበል ነው ማበል ነው ፍቅሯ የባህር ላይ የውቅያኖስ እንፋስ ወያኖስ ደው ወያልቀስ እንደቀጣጣይ አይወነ አይወራ የሳስ ወዶ የገባ ሰው ከባህር ከውሃ ዋይንቶ ይውጣ እንጂ ሌላ ማን ሊረዳው ማንም በእንዘነነ ፍቅሮ ሰብጫለው የውቅያኖስ ፍቅራስ ምኮኛ ሆኛለው ሞገደኛው ያለኛው ንፋስ ሸብቦ ሸብቦ እናንበይ የውቅያኖስ ያስቀረኛ አስቦ አስጠነኛ አስቦ እንዴት ነኛ በእናት አሁንም ምንም የለም በቃ ውጤቱ በሜሴጅ ይደርሳል። እሺ አመሰግናለሁ። ወይኔ አመሰግናለሁ። ቴንክ ዩ ቴንክ ዩ በጣም እናት ተመቸች ውጤቱ በሜሴጅ እንደፋና ምንም በቂልኝ።